የትምህርት ቤቱ የእግር ኳስ ቡድን ተጫዋቾች ክፍል ውስጥ ስለ ፍቅር ጓደኞቻቸው እያወሩ ይገኛሉ። ማርክ ኢንስታግራም ላይ ስለተዋወቃት አንዲት ልጅ እያወራቸው ነው። ፎቶ ካየዋት በኋላ ምን ያህል ቆንጆ እንደሆነችና ግቢ ውስጥ ማንም የሚደርስባት እንደሌለ ያወራሉ። ማርክም መልከ መልካም በመሆኑ እሷን የማግኘት እድል እንዳለው በጉራ ያወራል። ወደ ክፍል አጋራቸው አና በመጠቆም ምን ያህል አስቀያሚ እንደሆነችና ለሱ እንደማትገባው እያነሱ ይሳለቁባታል። በዚህ መሃል መምህራቸው ትገባለች። አንድ የመጨረሻ ፕሮጀክት እንደሚሰጣቸውና ለሁለት ለሁለት በመሆን ስራቸውን እንዲሰሩ ታዛቸዋለች። የሚሰራው ፕሮጀክት ምንም የኤሌክትሪክ ኃይል ሳይጠቀሙ በኬሚካል ብቻ የሚሰራ ካልኩሌተር ሲሆን አሁኑኑ የቡድን አጋራቸውን እንዲመርጡ ታዛቸዋለች። በዚህ ሰዓት ማርክ ጓደኞቹን የቡድን አጋሮቹ እንዲሆኑ ይጠይቃቸዋል። እነሱም ቀድመው እርስ በርሳቸው እንደተመራረጡና ምን ያህል በኬሚስትሪ ሰነፍ እንደሆነና መውደቅ እንደማይፈልጉ ይነግሩታል። ማርክ ሌላ የቡድን አጋር መፈለግ ስላለበት ሰዎችን እየጠራ ከሱ ጋር እንዲሆኑ ይጠይቃቸዋል። ነገር ግን ሁሉም ተመራርጠው ስለነበር ጓደኛ ያጣል። በዚህ ጊዜ አና ከሷ ጋር እንዲሆን ተጠይቀዋለች። ነገር ግን በመልኳ ስላፈረባት ጓደኛ አግኝቻለሁ በማለት ይዋሻታል። ጓደኞቹም ይሳለቁባታል። እሷም ሳትከፋ እሽቷን ትገልጻለች። አንዲት ተማሪ ወደ ክፍሉ ትገባለች። መምህራቸው አዲስ ተማሪ እንደመጣችና ቀጣይ አመትም ከነሱ ጋር እንደምትሆን በመንገር ለክፍሉ ታስተዋውቃቸዋለች። አንድ ሰው ከሷ ጋር እንዲሆንም ትጠይቃቸዋለች። ማርክና ጓደኞቹ በልጅቷ ውበት በጣም ይደመማሉ። ወዲያው ማርክ እጁን አውጥቶ እኔ ብቻዬን ነኝ በማለት ከሱ ጋር እንድትሆን ይጠይቃታል። አናም ቅድም ጓደኛ አለኝ ብሎ እንደዋሻት ይገባታል። ማርክም ኢንስታግራም ላይ የተዋወቃትን ልጅ እንደተዋትና አሁኗ ልጅ ጋር የፍቅር ግንኙነት ሊጀምር እንዳሰበ ለጓደኞቹ ይነግራቸዋል። ማርክም አምበር ጋር በመሄድ ራሱን ያስተዋውቃል። እሷም ስለ ኬሚስትሪ ምንም እውቀት እንደሌላትና እሱ የተሻለ እንደሚያውቅ ተስፋ እንደምታደርግ ትነግረዋለች። እሱም ምንም እንዳታስብና ኬሚስትሪ ለሱ ጨዋታ እንደሆነ በጉራ ይናገራል። አምበር ይህን ፕሮጀክት ካላለፈች ትልቅ ችግር ከቤተሰቦቿ እንደሚገጥማት በድጋሚ ታስጠነቅቃለች። መምህራቸው ለአምበር የአሁኑ ፕሮጀክት ከ100 እንደሚያዝላትና በደንብ እንድትሰራ ትነግራታለች። ማርክም በኔ ላይ ጣዩ ካላት በኋላ ወደ ማታ ላይ እንዲገናኙና በደንብ እንዲተዋወቁ ጥያቄ ያቀርብላታል። እሷም እሽቷን ትገልጽለታለች። የማርክ ጓደኞች እንዴት እንደዚህ በቀላሉ እንዳሳመናት በመገረም እያደነቁ ሳለ አናን ያወታል። ከዚያም ደብተሯን ከቀማት በኋላ ያለ ፈቃዷ ይበረብሩታል። ማርክን እንደምትወደውና ስለሱ ብዙ ነገር እንደጻፈችም ይደርሱበታል። በዚህም ምክንያት እያሾፉ ይቀልዱባታል። አናም ደብተሯን እንዲመልሱላት ትጠይቃቸዋለች። እነሱም ያውልሹ ሰጁ በማለት ደብተሯን ይወረውሩታል። በዚህ ሰዓት መምህራቸው ትመጣና ያደረጉት በነበረው ነገር ትቆጣቸዋለች። እነሱም ለቀልድ ብለው እንደሆነ ይናገራሉ። እሷም ቀልድ እንዳንሆነና ቅጣት እንደሚጠብቃቸው ትነግራቸዋለች። ቆሞ ሲስቅ የነበረው ማርክ እሱ ምንም እንዳላደረገ ቢናገርም ሊያስቆማቸው እንደሚችልና እየተዝናናበት እንደነበር ትነግራለች። እንደዚህ አይነቱን ድርጊት ትቶ ቢያጠና ክላሷን ማለፍ ይችል እንደነበርም ትነግራለች። ማርክ ግራ በመጋባት ስለምን መውደቅ እንደምታወራ ይጠይቃታል። እሷም ፈተናዋን ከክፍሉ ዝቅተኛ ያመጣው እሱ እንደሆነና ፕሮጀክቱ የመጨረሻ አማራጩ እንደሆነ ትነግራለች። እሱም የትምህርት ቤቱ የእግር ኳስ አባል በመሆኑ በሱ በኩል እንደሚያልፍ ይናገራል። መምህሩም አዲሱ የትምህርት ቤታቸው ህግ ክፍል ውስጥ ኤፍ ያመጣ ተማሪ ተቀያሪ ወንበር ላይ እንደሚቀመጥና ስለማይጫወት ማለፍ እንደማይችል ትነግራለች። አናን እንደሚያስባት ተራ እንዳልሆነችና ከክፍሉ ከፍተኛ ውጤት እንዳላት ከሷ ጋር ቢሰራ ጥሩ እንደሆነም ትነግራለች። ማርክ በሰማው ነገር ይደናገጣል። እዚህም ከአና ጋር እንዴት አንድ ቡድን እንደሚሆን እቅድ ያወጣል። ከዚያም አና ጋር በመሄድ ስለተፈጠረው ነገር ይቅርታ ይጠይቃታል። አና የሱ ጥፋት እንዳልነበር በመንገር ልታጽናናው ብትሞክርም ጥፋቱ የሱም እንደነበር በመግለጽ እንደተጸጸተ ያስመስላል። ለሷ የተለየ ስሜት እንዳለውና መናገር ፈርቶ እንደነበር አሁን ግን ሰዓቱ እንደሆነም ጭምር ይነግራታል። ለምን ነገ ወጣ ብለን በደንብ አንተዋወቅም በማለት የሷን ደካማ ጎን ተጠቅሞ የሚፈልገውን ነገር ለማግኘት ያመቻቻል። በዚህ ጊዜ አና በሰማችው ነገር ደስ ይላታል።
በመቀጠልም ፕሮጀክቱን አብረው እንዲሰሩ እንደሚፈልግ ይገልጻል። ነገር ግን አና ቀድሞ ከሷ ጋር ከነበረው ኔልሰን ጋር እንደምትሰራ ተነግሯለች። በዚህ ጊዜ ኔልሰን ከአምበር ጋር መሆን ይችላል እንዶም ላረጋግጥልሽ በማለት ለኔልሰን ካሁን በኋላ አና ከኔ ጋር ናት ይለዋል። ለሷ ያላትን ስሜት ተጠቅሞ ያሳምናታል። ነገ ሲገናኙ በዛውም ፕሮጀክቱን አብረው እንደሚሰሩ በመንገር መልእክት እንድትልክለት የተሳሳተ ስልክ ይጽፍላታል። እሷም ደስቷን መቆጣጠር አቅታታል። ወዲያው ማርክ አምበር ጋር በመሄድ ለቱም ኤ የሚያመጡበትን መንገድ እንዳገኘና ምንም እንዳታስብ በመንገር ይልቅ የሚዝናኑበትን ቦታ እንድትፈልግ ያደርጋል። በቀጣዩ ቀን ትምህርት ቤት ውስጥ ማርክና አና ይገናኛሉ። አናም ብዙ መልእክት እንደጻፈችለትና መልስ እንዳልሰጣት በማስታወስ ምን እንደተፈጠረ ትጠይቀዋለች። ማርክም ምንም መልእክት እንዳልገባለት ይናገራል። ስልኳን በማውጣት የላከችውን መልእክት ታሳየዋለች። ማርክ ስልክ ተሳስተሽ ይሆናል በማለት ይዋሻል። ነገር ግን በሰጣት ስልክ እንደሆነ መልእክት የላከችው ብታሳየውም የመጨረሻውን ቁጥር አሳስቼ ነው በማለት ምክንያት ይፈጥራል። እዚህ መሃል መምህራቸው ትመጣለች። አና ብቻዋን የሰራችውን ፕሮጀክት ካየች በኋላ ማን እንደሰራው በመገረም ትጠይቃቸዋለች። ማርክ ፈጠን በማለት ለሁለት ነው የሰራነው ቡድን ተቀያይረናል በማለት ይመልሳል። መምህራቸው ጥሩ ስራ እንደሰሩ ትነግራቸዋለች። እሷ ከሄደች በኋላም አና ለነገ ያዙት ቀጠሮ እንዳልተቀየረ ትጠይቀዋለች። እሱም ሰበብ በመፍጠር ላይ ያለ ጓደኞቹ ደርሰው ለነገ ያዙት ቦታ በጣም አሪፍ እንደሆነ ይነግሩታል። ማርክም ሐሳቡን በመቀየር ጓደኞቹም አብረው ይመጣሉ እዛ እንገናኝ የመጨረሻውን ቁጥር 8 አድርገሽ ደውይልኝ ይላታል። አናም ደስ ይላት ጥሩ ልብስ ለብሳ እንደምትመጣ ተነግሯለች። አና ማርክ ከቀጠራት ቦታ ለሰዓታት እየጠበቀችው ትገኛለች። በዚህ ሰዓት አስተናጋጇ ከዚህ በላይ ምንም ሳታዝ መቆየት እንደማትችል ትነግራታለች። እሷም በቀጣዩ 10 ደቂቃ የማይመጣ ከሆነ እንደምትሄድና ትንሽ ብቻ እንድትታገሷት ታደርጋለች። ማርክ ጓደኞቹን በመያዝ ከተባለው ቦታ ከአምበርና ሌሎች ጓደኞቿ ጋር በመሆን ይደርሳል። ያሲያዘው ቦታም እንደነበር ለእንግዳ ተቀባዩ ይነግራታል። ጓደኞቹ እንዴት በፍጥነት አምበርን እንዳሳመናት በመገረም ይጠይቁታል። እሱም እንዴት ብሎ አናን እንደተጠቀመባት እንደውም ዛሬ ሁሉ ቀጥሯት እንደነበር በኩራት ያወራል። እስካሁን እዚህ ልትሆን እንደምትችል ቢነግሩትም ሰልችቷት እንድትሄድ ከአንድ ሰዓት በፊት እንደቀጠራት እየተናገረ ባለበት ሰዓት አና ታያዋለች። አና በድንጋጤ ለምን እንደቆየና በሰጣት አዲስ ስልክ ቁጥር ብዙ ጊዜ እንደደወለችለት ትነግሯለች። የማርክ ጓደኞች እንዴት እንዳሞኛትና እንደተጠቀመባት ይነግሯታል። ቀጥሎም ማርክ እንዴት መጀመሪያም ከንዳንቻ አይነት ሴት ጋር ወጣለው እኔ እኮ ማርክ ነኝ በማለት ያሸማቀቃታል። አናም በመዋረዷ አፍራ እየሮጠች ትወጣለች። ማርክ የአና መዋረድና መጎዳት ምንም ሳያሳስበው ከአምበር ጋር በመሆን ክረምቱን ያሳልፋል። ለቱም ኤ እንዳገኙ ካወቁም በኋላ የፍቅር ጥያቄ ያቀርብላታል። እሷም ጥያቄውን ተቀብላ ምርጥ የሚባል የፍቅር ጊዜን ያሳልፋሉ። ማርክም ከትምህርት ቤታቸው ሁሉ ቆንጆ የሆነችውን አምበርን የፍቅር ጓደኛው በማድረጉ ትልቅ ኩራት ይሰማዋል። በቀጣዩ ዓመት የማርክ ጓደኞች ገና ከመጀመሩ ትምህርቱ እንደከበዳቸውና ዝቅተኛ ውጤት እንዳመጡ በማማረር ላይ ይገኛሉ። ማርክ በማጥናት ሳይሆን ብልጥ በመሆን እንደሚታለፍ ይነግራቸዋል። እንዴት ብሎም የውሸት አፍቃሪ በመምሰል ብዙ ሴቶችን የተለያዩ የትምህርት አይነት እንደሚያሰራቸው ይናገራል። በዚህ መሃል አንዲት በጣም የምታምር ልጅ ስትገባ ያሉ ሁሉም ባንድ ድምጽ በጣም ቆንጆ እንደሆነችም ጭምር ይስማማሉ። ወደ እነሱ እየቀረበች በመጣችም ሰዓት አና እንደሆነች ይረዳሉ። ማመን ያቀታቸዋል። ማርክ እንደለመደው ፈጠን በማለት ሰላምታ ያቀርብላታል። በመቀጠልም በጣም እንዳማረባትና እንዴት እንደዚህ እንደተቀየረች እየተንተባተበ ይጠይቃታል። አና እሱ ካዋረዳት በኋላ ክረምቱን በሙሉ ራሷን መንከባከብ እንዳለባት እንደተረዳችና ጥርስ ማሳሪያዋን እንዳስፈታች የተለያዩ የውበት መጠበቂያ ዘዴዎችንም እንደተጠቀመች ነግራው መንገዷን ትቀጥላለች። ማርክ እየተከተለ ካስቆማት በኋላ በድጋሚ አብረው እንዲወጡ ይጠይቃታል። አናም ከአምበር ጋር እንደሆኑ እንደምታውቅበት ነግረውም እሱ ግን አንቺን ከሷ ይልቅ መርጫለሁ ይላታል። እሷም የፍቅር ጓደኛ እንደያዘች በመናገር ወደ ኔልሰን ተጠቁማለች።
ከውጫዊ ውበት ይልቅም አመለካከት እንደሚማርካት ትገልጽለታለች። በመቀጠልም ከዚህ በኋላ የሚጠቀምባቸው ሴቶች እንደሌሉትና ሁሉም ሴቶች ስለማንነቱ እንዳወቁት ነግሯለች። ማርክ የሰማውን ነገር ማመን ያቅተዋል። እሷን ለማናደድ ብሎም እንደውም አምበር ከእሷ እንደምትሻልና ምንም እንደማይቀርበት ይናገራል። አናም ቅድም ከአምበር ይልቅ አንቺን መርጫለሁ ሲላት በስልኳ ቀርጻው ስለነበር የቀረጸችውን ከፍታ በማሰማት አምበርንም እንደማያገኛት በመናገር ትበቀለዋለች። ውጫዊ ገጽታ የፈጣሪ ስራ ነው። መልክና ደም ግባትም ሁሉም አላፊ ነው። የሚረግፈውን ውጫዊ ማንነት አይተን ሳይሆን ውስጣዊ ውበትን ተመልክተን ሰውን እንቅረብ። የዛሬው ቪዲዮአችን ይህን ይመስል ነበር። ወደዳችሁት ላይክ፣ ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።